የትግራይ ጦርነት ሚሊዮኖችን ለከፋ ረሃብ፣ ለአእምሯዊና አካላዊ ጉዳት መዳረጉን የተባበሩት መንግስታት የጸጥታው ምክር ቤት የዚህ ወር ፕሬዚደንትና በተመድ የእንግሊዝ ቋም ተወካይ አምባሳደር ባርባራ ውድዋርድ መናገራቸውን ዘኢስት አፍሪካን ዘግቧል። የተመድ የጸጥታው ምክር ቤት ሐሙስ ዕለት ባደረገው ዝግ ስብሰባ የትግራይ የጸጥታ ሁኔታና ሰብአዊ እርዳታ ድጋፍ የተመለከተ ምክክር ማድረጉን በዘገባው ተመላክቷል። አምባሳደር ውድዋርድ በትናንትናው ዕለት ለጋዜጠኞች በሰጡት ገለጻ 90% የትግራይ ህዝብን ጨምሮ የሀገሪቱ 15% ህዝብ የአስቸኳይ ሰብአዊ ድጋፍ ጠባቂ መሆኑን ተናግረዋል። ወደ ትግራይ አስቸኳይ ድጋፍ መላክ አለብን ያሉት አምባሳደሯ በደቡባዊ የሀገሪቱ ክፍልም ከ8 ሚሊዮን በላይ ህዝብ በምግብና በውሃ እጥረት እየተሰቃየ ይገኛል ብለዋል። በዚህ የካውንስሉ ስብሰባ ጾታዊ ጥቃትም አንዱ አጀንዳ የነበረ ሲሆን ድርጅቱ ኢትዮጵያ ጾታዊ ጥቃት ከሚፈጸምባቸው ሀገራት በቀዳሚነት የምትጠቀስ ሀገር አድርጎ ማስቀመጡን ይታወሳል። ስብሰባው ቋሚ የካውንስሉ አባላት ባልሆኑ ኬንያ፣ ጋቦን እና ጋና የተጠራ እንደነበረ የገለጸው ዘኢስት አፍሪካን አምባሳደር ውድዋርድ በትግራይ መንግስትና በፌዴራል መንግስቱ መካከል የተደረገው የተኩስ አቁም ስምምነት ዘላቂ ሊሆን ይገባልም ብለዋል። ይህ በእንዲህ እንዳለ በትግራይ ህዝብ ላይ የተደረገው ክበባ ሳይከፈት በየቀኑም በርካቶች እያለቁ ባሉበትና የሰብአዊ ድጋፍ በተሻለ መልኩ ሳይገባ የዓለም ባንክ በጦርነቱ ለተጎዱ ማህበረሰቦች ማገገሚያ በሚል ለኢትዮጵያ መንግስት 300 ሚሊዮን ዶላር መድቧል። ድጋፉም በባንኩ ዓለም አቀፍ የልማት አሶሴሽን ይፈጽማል የተባለ ሲሆን በጦርነቱ የወደሙ የጤና ተቋማት፣ የትምህርት ማዕከላትና የውሃ መሰረተ ልማት እንዲሁም በጦርነቱ ለደረሱ ሌሎች ጉዳቶችና ለጾታዊ ጥቃት ሰለባዎች ድጋፍ ይሆናል ተብሏል። ኢትዮጵያ በገዛ ዜጎቿ ላይ መንግስታዊ ግፍና ስቆቃ እየፈጸመች ባለችበትና ከድርጊቷ ለመቆጠብ መሻሻል ሳታሳይ የተደረሰው ይህ የዓለም ባንክ ውሳኔ ብዙዎችን እያነጋገረ ይገኛል።